በዓለማችን ካሉት በርካታ የመገናኛ ብዙሃን የፋሽስቶች ገመና ወደ ዓለም ማህበረሰብ እንዲቀርብ ካደረጉ ጥቂት የመገናኛ ብዙሃን አንዱ ነው አልጀዚራ። አልጀዚራ በትግራይ ሴቶች ላይ የተፈጸመውን አሰቃቂ ግፍ መሰረት አድርጎ በሰራው ዘገባ ዓለም አቀፍ እውቅናን አግኝቷል። ሉሲ ካሳ በተባለችው የአልጀዚራ ሪፖርተር የተሰራው ዘገባ የትግራይ እናቶችና ልጃገረዶች በተስፋፊው የአማራና የፋሽስቱ ወታደሮች የተፈጸመባቸው ግፍ የጥቃቱ ሰለባዎችና የሕክምና ባለሙያዎችን በማነጋገር ለዓለም ማህበረሰብ ያቀረበችውን ዘገባ መሆኑ ታውቋል። በወቅቱ ጋዜጠኛዋ ከምዕራብ ትግራይ የተፈናቀሉትና ጾታዊ ጥቃት የተፈጸመባቸውን ሴቶች ቃለ መጠይቅ አድርጋለች። እንዲሁም የተወሰነ አገልግሎት ይሰጡ ወደ ነበሩ የጤና ተቋማት የሄዱ ጥቃት የደረሰባቸው ሴቶች የጤና ባለሙያዎች የሰጡትን ምስክርነት ዘገባዋ ይበልጥ እንዲነበብና የዓለም ማህበረሰብ ቀልብ ሊስብ ችሏል። በወቅቱ ከ800 በላይ የሚሆኑ እናቶችና ልጃገረዶች አሰቃቂ ጾታዊ ጥቃት የተፈጸመባቸው መሆኑን የዘገበች ሲሆን በተለይም የአማራ ተስፋፊ ኃይሎች የትግራይ ሴቶች ማህፀን ዳግም መውለድ የለበትም እያሉ ለአንዲት ሴት በቡድን ሆነው መድፈራቸው ከተጠቂዎች ያገኘችውን መረጃ ለዓለም ማህበረሰብ አቅርባለች። ጋዜጠኛዋ በመጋቢት 2013 ዓ.ም ወደ ትግራይ በመምጣት ተጎጂዎችንና የጤና ባለሙያዎችን ያነጋገረች ሲሆን ለዘገባዋ የሰጠችው ርዕስ የትግራይ እናቶች ማህፀን ዳግም መውለድ የለበትም በማለት ለዓለም ማህበረሰብ አቅርባለች። በዓለማችን በሰብአዊ መብት ጥሰቶች ሲፈጸሙ የመገናኛ ብዙሃን ባለሙያዎች የሚሰሯቸው ዘገባዎች መካከል በማስረጃ አስደግፎ በማቅረብ የዓመቱ ምርጥ የሆነውን ለሽልማት የሚያቀርበው የአምነስቲ ኢንተርናሽናል ይህው ዘገባ ቀዳሚ ተመራጭ አድርጎታል። በወቅቱ የአማራ ተስፋፊዎች በምዕራብ ትግራይ የሚኖሩ ዜጎች በ24 ሰዓት ውስጥ ለቀው እንዲወጡ ይገደዱ እንደነበርና በተለይም በትግራይ እናቶችና ልጃገረዶች የደረሰው ጾታዊ ጥቃት እጅግ አሰቃቂ እንደነበር የተለያዩ መገናኛ ብዙሃን ሲዘግቡ መቆየታቸው ይታወሳል። የሲኤንኤን ዘጋቢዋ ኒዕማ አልባጊርም የፋሽስቱ አብይ ቡድንና የተስፋፊው የአማራ ኃይሎች በትግራይ ህዝብ ያደረሱት ግፍና በደል በተለይ ደግሞ በምዕራብ ትግራይ ህዝብ ላይ የፈጸሙት አሰቃቂ ግፍ በምርመራ ያጋለጠችው ዘገባ ለዓለም ማህበረሰብ በማቅረቧ የዓመቱ ምርጥ ጋዜጠኛ በመባል ተሸላሚ መሆኗ ይታወሳል። በቅርቡም የቪኦኤ የአሜሪካ ድምፅ ሬዲዮ አዘጋጅ ቴረር ኢን ትግራይ በሚል በትግራይ ህዝብ ላይ በተለይ ደግሞ በሱዳን የሚገኙ ተፈናቃዮች ዙሪያ የሰራው ዘጋቢ ፊልምም በ6 የተለያዩ ዘርፎች መሸለሙ ይታወቃል።